ስንማር ራሳችንን ቢውልድ ያረገን እየገነባን እና ወደ መልካም ወደ ሆነ ፍጻሜ ራሳችንን እያመጣን እንደሆነ ማስተዋል አለባችሁ። በጥልቅ ለሚያስተውሉ ስህተት ምንድነው የለባችሁ። የእግዚአብሔር ዓላማ ተቸግረን ወድቀን መተን ማገሳውን ገና የምንሄድበትን መንገድ በቃሉ ምን ማረግ ነው ማንጻት አንጽተን የተሻለውን መንገድ እንድንኖር ማረግ ነው ማለት ነው። እና የእግዚአብሔርን ቃል ደግሞ ሁሉን ስለትዳር ስንማር ደግሞ ከኛው ቀጥ ተነስተን ሳይሆን ከእግዚአብሔር ቀጥ ተነስተን ስለምንማረው ትልቅ ጥግም ቢሆን የማንደርስበትን ብንመስልም ያ ነው መጨረሻው ፍጻሜው። ምክንያቱም ያንን ተመልክተን ነው ወደዛ ክብር ምን ያደርግ ነው እየተለወጥን እያደግን እምንሄደው ማለት ነው። ስለዚህ ዛሬም እንደ ቤተክርስቲያን ፋሚሊዎቻችን ልጆቻችን ሁላችሁም በመትኖሩት በመትሄዱበት መንገድ ሁሉ ደስ የሚያሰኝን ህይወት እንድትኖሩና እንድትመሩ እንፈልጋለን። ስለዚህ ደግሞ ሜሬጅ የሚባለው ደግሞ ትልቅ የሆነ የእግዚአብሔር ሐሳብ ያለበት ደግሞም ሰዎችም ደግሞ ይህንን መስርተውት ለቤተክርስቲያንም ለአካባቢም ለልጆቻቸውም የበረከት ምንጭ እንዲሆኑ ገና በራሳቸው ዕቀት ሄደውና ኖረው ተቸግረው ሲመጡ ማማከር ሳይሆን ቀድመው የሚኖሩበትን የህይወት መርህ ማስተማር ብንችል በጣም መልካም ነው። ቀጥሎ ደግሞ ማንኛውም በሪሌሽንሺፕ ውስጥም ያላችሁ ሰዎች ብትኖሩም ሁሉ ነገር ያለውንም ስተትን ሁሉ ማስተካከያና ነገሩን ሁሉ ነፃ ማውጫ ያ ራሱ የማን ነው የእግዚአብሔር ቃል ነው። እና በየለቱ ስትማሩ ራሳችንን ከማይሆን ነገር ሁሉ ነፃ ስለምናወጣ ለያዝነው ህይወት ፍሬያማ እንሆናለን ማለት ነው። ስለትዳራችን ሌላ ሰው አይደለም የሚያገባው እኛ ነን የምናገባው። እኛው ደግሞ ካልተሰራን በእኛው ነገር ነው መለወጥ የሚጀምረው። ከኛ ውጭ የሚለውጠው ምንም ኃይል ስለሌለ ለምንም የትዳር ባለስልጣን ባለቤቱ እኛ ስለሆነ ማለት ነው። ጌታ ይመስገንና እግዚአብሔርን አይደለም የሚያገባ ነው ሰውን ያገባ ነው ማለት ነው። ስለዚህ በትዳር ውስጥም ብቸኛ እኛ ነን ማለት ነው። እና እኛው ካልተሰራን እኛው ካልለወጥ ነው ያንን ለውጥ ለማምጣት እንችልም ማለት ነው። እና ምን ያህል ጥፋት ምን ያህል ችግር ምን ያህል ደግሞ ጥሩ ሰክሰስ አለን ብለን የምንለካው እኛ በሄድንበት መንገድ ሳይሆን እግዚአብሔር ባሰበው መንገድ ስለሆነ በህይወታችን ላይ እኔ ራሴ በትዳሬ ስኖር ሁሉን ነገር ችዬ አይደለም ማለት ነው። ያጠፋኋቸውም ጥፋቶች አሉ፣ ከእንደገናም ሉዝ ያረኳቸው ነገሮች አሉ። ነገር ግን ምንድን ነው ሰው ለመማር ለእግዚአብሔር እውነት እድል ከተሰጠ ሁል ጊዜ ነገሮችን ሁሉ ሪስቶር የሚያደርግበት ትልቅ እድል አለው ማለት ነው። እና ሁላችንም ስንማር በቃ ያለፈውን ነገር አይደለም ማሰብ ያለባችሁ። የእግዚአብሔር ቃል ኋላችሁንም ዛሬያችሁንም ነጋችሁንም ምን ያደርጋል? ይፈውሳል፣ ነፃ ያወጣል ማለት ነው። እና በዚህ የልብ ስፋት ስሙኝ ማለት ነው። እና በጣም ደስ ይላል። በጣም እውቀት በጨመረ ቁጥር ሁሉ ብዙ ወሳኝ የሆኑ ስህተቶችን ምን አደርጋለን? እንቀንሳለን ማለት ነው። ፕሬይዝ ጋድ። ከዛም ደግሞ የምንማረው ትምህርቶች እንኳን የሚመጣውን ፈተና ሁሉ በትክክል መቋቋም የምንችልበትን ማንነት ይኖረናል ማለት ነው። ስለዚህ ፍርስትሬስ አናደርግ፣ ነገሩን በትክክል መወጣት እንድንችል ብርሃን የሆኑ የእግዚአብሔር ሐሳቦች ይበሩልናል፣ እንማራለን ማለት ነው። ጌታ ይመስገን። ዛሬ እንግዲህ ሪሌሽንሺፕን ወይም ደግሞ አንድነትን ለመመስረት ወይም ደግሞ ትዳርን ለመመስረት በምንሄድበት ጊዜ ለምርጫ አብሮ ለመሆን እንዴት አድርጌ ቤስት የሆነውን ጥሩ የሆነችውን ባል ወይም ሚስት መምረጥ የምችልበት እግዚአብሔራዊ እይታዎች ምንድን ናቸው የሚለውን ነገር እንማራለን ማለት ነው። ከዛ ይህንን ነገር በደንብ አድርገን ስንማር ዛሬ እኔ እናንተ የምንማረው ትምህርት መርጠን ሊሆን ይችላል፣ አልመረጥን ሊሆን ይችላለን። ግን ነገ ልጆቻችን ምንናጋለን እንወልዳለን። ስለዚህ ለልጅ የምታስተምረው ትምህርት ይሄ ነው ማለት ነው። ጌታ ይመስገን። አብርሃም ደግሞ ከእንደገና አጠገብ ያለውን ሰው ሂል የምታደርግበት መንገድ ነው ማለት ነው። ጌታ ይመስገን። ስለዚህ ሰዎች ሁል ጊዜ የነገሮችን ሁሉ ለመምረጥ የመጀመሪያ ኢንስፓይሬሽናቸው የመጀመሪያ መነሻቸው ሊሆን የሚገባው ሰዎችን ነው የምንማረው ማለት ነው። ስለዚህ የመጀመሪያው እንግዲህ የተሳካ ምርጫ ለመምረጥ ሰዎችን ማየት አለብን። በውጫዊ ማንነታቸው መምረጥ የለብንም። ውጫዊ ማንነት የሰዎችን ወይም የሰዎችን ትክክለኛ ማንነት ይዞ አይደለም የተቀመጠው። ይህ ፊዚካል ነገሮች ሁሉ ጊዜያዊ ናቸው። ወይም ደግሞ ሰው የሚባለውን ነገር በትክክለኛው መግለጥ ማሳወቅ አይችሉም ማለት ነው። ስለዚህ በውጭ በሆነ እይታ ላይ የተመሰረተ ሪሌሽንሺፕ ባይመሰረት ባይቀጠል መልካም ነው። ይህንን ደግሞ ምላችሁ ደግሞ እኔ እናንተ ሰው የሚባለውን ማንነት ከፊዚካል ማንነት ውጭ ማየት እንድናውቅ ብርሃን የበራልን ሰዎች ነው። ምክንያቱም ሰው ፊትን ያያል፣ እግዚአብሔር ግን ምንድነው ልብን ያያል ሲባል ያደላል ማለት አይደለም። እግዚአብሔር መንፈስ ስለሆነ መንፈስ የሆነውን ማንነታችን ከፊዚካላችን በፊት ግልጥ አድርጎ ምንም ያደርገዋል
ይታየዋል። እኛም ከእግዚአብሔር ዕውቀት የተካፈልን ሰዎች ስለሆንን የሰዎችን እውነተኛ ማንነት የምንለካው በውጭ ሳይሆን ምንድነው በውስጣቸው ነው። ለምን ሪል ላይፍ ያለው ከምንድነው ማለት ነው ከውስጥ ነው እንጂ ከውጭ አይደለም። ስለዚህ ውጫዊ ነገር ላይ መሰረት ያደረገ ሪሌሽንሺፕ የሰዎችን ወይም ምንመረውን የዚህ የተዳርን ህይወት ሊያሳዩ የሚችሉ አቅም ያላቸውን ሰዎች እንዳናውቅ ይከለናል ማለት ነው። ስለዚህ ዛሬ የሚታይ ነገር በአንድ ቀን ባያችሁት ቀን ያልቃል። ነገር ግን ያ አይደለም በአንድ ቀን አውቃችሁ አጨረሱትም። ሰዎችን የምታውቋቸው ወይም እውነተኛ ማንነት የሚገለጠው በጊዜ ነው፣ በምትኖሩበት ጊዜ ነው። ስለዚህ ያ እውነተኛውን ማንነትን ሁሉ የምታውቁት ሰውየው ሲገለጥ ነው፣ ሲኖር ነው፣ ወይ ኦፍ ላይፍ ላይ ነው፣ የህይወት መንገድ ላይ ነው ማለት ነው። ስለዚህ ይሄንን ማንነትን ደግሞ በአንድ ቀን አታውቁትም ማለት ነው። ስለዚህ ደስ አለኝ ወደድኩት ብለን በምን ለመወደድ ያስቀመጥናቸው ውጫዊ ነገሮች ሁሉ እነዚህ የአንድነትን ወይ ደግሞ የትዳር ህብረትን ለመስረት መሰረት መሆን የለባቸው ማለት ነው። ለምን የምታውቋቸው ነገሮች ሁሉ ፊዚካል ነገሮች ሁሉ በዚህ ምድር ላይ ሊጠፉ ምን ያደርጉ ናቸው? የተወሰኑ ናቸው። ስለዚህ ላይፍን ሰዎች የሚባለው የውስጠኛው የሰውነትን ማንነት በአይተን ጀጅ ማድረግ አንችልም። ሲኖር ሲቀጥል ምን የምናደርጋቸው ነው? የሚመለከተው የምናውቀው ነው ማለት ነው። ስለዚህ ይህንን ማንነት በጊዜ በሰዓቱ የምናውቀው ስለሆነ ይህንን ነገሮች ሁሉ ከማወቃችን በፊት ነገሩን ፊዚካል ነገር ላይ መስርተን መንቀሳቀስ የለብንም ማለት ነው። ይሄኛው ዓለም ደግሞ ሰዎች ሁሉ ጊዜ ህይወትን ከውጭ ስለሚመለከቱ ማናቸውም ሰዎች ላለን ለያዝነው ነገሮች ሁሉ ኢንስፓየርድ ሆነው ሊወዱን ይችላሉ። ነገር ግን ህይወት የሚባለውን ነገር በእርግጠኛ ወደድንን ደስ ብሎን በሆነ ነገራችን ላይ ተመስርተው ቢወዱንም የሚቀጥለውን ህይወት ግን የሚኖሩበት እውነተኛ ማንነት ስለሆነ በኋላ ላይ ምን ያርግባቸዋል? ጉልበታቸው ያጥራል፣ አይቀጥልም። ይህን እኮ ተመልክቼ ነበር ይላሉ ማለት ነው። ያ ማለት ለእናንተም ለምትመረጡም ሰው ትልቅ ጥፋት ስላለው ማለት ነው። ስለዚህ ዛሬ የመጀመሪያው ሰው የሚባለውን ነገር የሚገኘው በኑሮ ስታይል በህይወት ውስጥ ስለሆነ አስቀድማችሁ ማስቀደም ያለባችሁ ልክ እንደ እግዚአብሔር የውስጠኛውን ማንነት ለማወቅ ጊዜ ያስፈልጋል። ፕሬዝ ጋድ። እስኪ ይህን ክፍል አንብብላችሁ ማለት ነው። ደስ የሚል በአንደኛ ጴጥሮስ ምዕራፍ 3 ላይ ዝናን መሰረት ያደረገ ፍቅር፣ ሀብትን መሰረት ያደረገ ፍቅር፣ የቤተሰብን ኢንፍሉዌንስ መሰረት ያደረገ ፍቅር ሁሉ ምንም አይጠቅምም። የምትኖሩትን ህይወት እናንተ ስለምትኖሩ በኋላ ያለ ማንኛውም አይነት ድጋፍ ለእናንተ ምንም አይጠቅማችሁ። ስለዚህ ሰውን ማየት አለባችሁ በራሱ ምንድነው ማንነት ብቻ ነው። ስለዚህ ሰዎች ደግሞ በዚህ ምድር ላይ እናንተን ይውደዱ፣ ውጫዊ ነገሮቻችሁ ይውደዱ ለማየት ጊዜ ያስፈልጋል። ስለዚህ ዛሬም እንዳትሸወዱ እናንተም ስታችሁ እንዳትገቡ ማለት ነው። ስለዚህ እውነተኛውን ህይወትን በአንድ ቀን ማየት ስለማይቻል ከውጨኛው ሰውነት ኢንስፓይሬሽን ውጭ ያለውን እውነተኛው ማንነት ሰዎች እስኪያውቁ ድረስ ጊዜ ያስፈልጋል ማለት ነው። ጌታ ይመስገን። ፕሬዝ ጋድ። ሃሌሉያ። ሀብቶቻችንን፣ ያለንን መልክ፣ ያለንን ዝና በላይ ውጭ የእኛን ማንነት ሰዎች ማወቅ አለባቸው አይደለ እንዴ? ስለዚህ ውጫዊ ነገሮች ሁሉ የሚታይ ነገር ላይ መሰረት አድርጋችሁ ምንም አይነት ውሳኔ አትወስዱ ማለት ነው። እናንተ ማትወስዱ የወሰነም ሰው ካለ መለየት አለባችሁ ማለት ነው። ያ ቤስት የሆነውን ህይወት እንድትቀጥሉ የሚጠቅማችሁ ነገር ስለሆነ ማለት ነው። እሺ ስሙት፣ ከአንድ ጀምሮ አንብላችሁ። ይህንን የመመልከት ጥበብ ያስፈልጋቸዋል። የሰዎችን እውነተኛ ውበትን ማወቅ አለባችሁ። ሚስቶች ሆይ እናንተም እንደዚሁ ለባሎቻችሁ ተገዙ። አንዳንድ ለቃሉ የማይታዘዙ ቢኖሩ ያለ ቃል በሚስቶቻቸው አኗኗር ተማርከው ይመለሳሉ። አንደኛ ጴጥሮስ 3 ነው ቁጥር 1 ላይ። እሺ እሺ። ያለ ቃል በሚስቶቻቸው አኗኗር ተማርከው ይመለሳሉ። በሚስቶቻቸው አን ያለ ቃል ማለት እወድሻለሁ ሃኒ ምናምን ከሚለው በላይ ማለት ነው። በአፍ ከሚገለጥ በላይ በአኗኗራቸው ወይ ኦፍ ላይፋቸው አያችሁት። ፊዚካል ነገሮች ሁሉ ሁል ጊዜ ከተገለጡ ነው ከታወቁ በኋላ አለቀ። ህይወት ግን የሚቀጥለው የምትኖሩት በውስጠኛው ሰውነታችሁ ነው። ስለዚህ ይሄ አኗኗር ላይ የሚታየው ውበት ከውጨኛው ሰውነት ሞር ምንድን ነው ማለት ነው ዋጋ ያለው ነው። የምንኖረው ፍሬን የምናፈራበትም ኑሮ መሰረት ሁሉን ነገር ሰፈር እያደረግንበት ያለው ነገር ውጫዊ ነገሮች አይደለም። ውጫዊ ነገሮች ከተያዘ በኋላ አለቀ ያልቃል ማለት ነው። ግን ህይወትን የሚቀጥለው ከውስጥ ወደ ውጭ ነው። ስለዚህ ውስጠኛው ነገር ላይ ቫልዩ ሰጥቶ ነገሩን ማየት እጅግ ጥበብ ያለው ዲሲሽን ነው ማለት ነው።
ጌታ ይመስገን። ግን ሌሎች ሰዎች በዚህ መንገድ ሲሄዱ እናንተ ያንን ህይወት አትማሩ። ምክንያቱም ህይወትን የሚመለከቱት እነሱ በሚያዩት ነገር ብቻ ነው። እናንተ ግን ህይወትን የምናየው ከምንድነው? ከውስጠኛው ማንነት ነው። ባይብል ይሄን ስለሚያስተምረን። ስለዚህ ይሄንን ማይንድ ካላችሁ ፈጽሞ ሰዎች በማንኛውም ሪሌሽንሺፕ የማይገባቸው ዋጋ ምን አደረገም ሊከፍሉ አይችሉም። ለምን? ዛሬ የምናያቸው ነገር ከያዝናቸው በኋላ አለቀ። መልክም ስራም ብርም ስምም ሁሉ ከተያዘ በኋላ ምንድነው? አለቀ። ሴክስም ከተደረገ በኋላ አለቀ። ህይወትን የምትቀጥለው ግን ከውስጥ ባለው ህይወት ነው። የዛን ጊዜ ብዙ ዋጋ ያስከፍለን ያለው ይሄ ነው ማለት ነው። ስለዚህ ይሄንን ህይወት የምንኖረው ሰው የሚባለው የሚታየው ውጫዊ ማንነቱ ብቻ አይደለም ማለት ነው። ሰው ደግሞ እንዳልኳችሁ ይሄንን ህይወት የሚመዝን ከሆነ ብዙ ወደ እናንተና ወደ እኔ እንዲመጣ ኢንስፓየር የሚያደርገው ብዙ እይታዊ የሚንጸባረቁ ነገሮች አሉ። እንዲያውም በዚህኛው ዓለም ራሱ ያንን ነገር ማየት አይችልም። የአይን አምሮት ነው አይደል? በቃ አይናቸው ደስ ካላቸው በቃ ይሄ ነው የሚለው ማለት ነው። ይሄ በጣም ፉልሽ የሆነ ውሳኔ ነው ማለት ነው። ስለዚህ ይሄንን ውሳኔ ከምትወስኑ ሁልጊዜ እንደ ዋይ ሰው ሰዎችን በኑሯቸው እንድታዩቸው ጊዜ መስጠት አለባቸው ማለት ነው። ፕሬይዝ ጋድ ሃሌሉያ። ውሳኔ አንብብላቸው። ይህም የሚሆነው ንጹህና ፍጹም አክብሮት የተሞላውን ኑሯችሁን ሲመለከቱ ነው። ንጹህና ምንድነው? አክብሮት የተሞላውን ኑሯችሁን ምን ሲያደርጉ ሲመለከቱ ነው። ሁሌ የምትኖሩት በውስጥ ባለው የማንነት ነው። ህይወትን የምትኖሩ በዚህ ማንነት ነው ማለት ነው። ፕሬይዝ ጋድ። እሺ። ውበታችሁ በውጫዊ ነገሮች በመሽመንመን ይኸውም ሹሩባ በመሰራት በወርቅ በማጌጥና በልብስ አይሁን። ይኸውላችሁ ይህን ነገር አታጌጡ እያለ አይደለም ማለት ነው። ግን ማንኛውም የሰዎች ውበትን ማየት የሚቻለው ከምንድን ነው ማለት ነው? ከውስጥ ነው። ማንኛውም የሰው ሪል ማንነት የሚገለጠው በውጭኛው ማንነቱ አይደለም ማለት ነው። ስለዚህ ይህንን ኑሮ የምታዩበት ያንን ውበት የመመልከት የማወቅ እውቀት ያስፈልጋል። ይህንን ብርሃን ካላገኘን ሁለታችንም ኮመን ነገር ከሌለን ወደሚቀጥለው ነገር መሄድ የምንችልበትን ብዙ ነገሮች እናጣለን ማለት ነው። ግን ህይወትን ልትኖሩ የምትችሉት በምናያቸው በያዝናቸው ነገር ሳይሆን ላይፍን በውስጣችን ነን ብለን በመሰረትንበት በውስጠኛው ማንነታችን ነው ማለት ነው። እዚህ በዚህ ውበት ደግሞ እንድትዋቡ እንድትሰሩ አሁን በቤተ ክርስቲያን ያላችሁ ማንኛውም ወንዶችና ልጆች ትልቅ እድል አላችሁ ማለት ነው። እግዚአብሔር ይመስገን። ምክንያቱም ይህንን ብርሃን የምታገኙበትን ትልቅ የሆነ የእግዚአብሔር ጸጋ፣ ጥበብ፣ ብርሃን፣ እውቀት ምን በኃይል ወደ እናንተ ምን እያደረገ ነው? እየመጣ ነው። እዚህ ከውጨኛው ሰውነታችን ይልቅ ውስጠኛው ማንነታችን በደንብ ምን እያደረገ ነው? እየገነባን እያሳደግን ነው ማለት ነው። ለዚህ ነው እንግዲህ በውስጥ ሰውነታችሁ በምንድነው በኃይል ምን እንዳለ እንድትጠነክሩ እንድትዋቡ በዚህ ስትሬንግስ ህይወትን እንድትኖሩ በውስጠኛው ሰውነታችሁ ላይ ማስዋብ የሚችለው የእግዚአብሔር እውነተኛ የሆነውን ቃል ለእናንተ ምን አድርጎላችኋል? በርቶላችኋል ማለት ነው። ስለዚህ ዛሬ ውጨኛው ነገር ላይ ኢንፍሉዌንስ ሆናችሁ ምንም ዲሲሽን አትወስኑ ማለት ነው። አንዳንድ ጊዜ ይሄ ሀብትን ብትመለከቱት፣ እውቀትን ብትሉም፣ ስራን ብትመለከቱት ብዙ ሰዎችን ኢንፍሉዌንስ ሊያደርግ የሚችል ማንነት ሊኖር እንችላለን። ስለዚህ አጠገቦቻችን ያላቸው ሰዎች ሁሉ በምን መሰረት ወደኛ ሊመጡ እንደሚችሉ እንድታውቁ እንድትፈትኑ ያስፈልጋል ማለት ነው። ለምሳሌ እኛ ሁላችን ስናገለግልና ስንሰብክ መስበክ ላይ ሁል ጊዜ ያሉ ሰዎች ሁሉ ሞር ምንድናቸው ማለት ነው? የሚታዩና የሚደመጡ ስለሆነ ሁሉ ነገሮቻቸው እንደ ስብከታቸው ያማረ ሊሆን ይችላል ብለን እናስብ እንችላለን። በቃ ዊ ሲያወራ ዊ ሲሰብክ ደስ ሲል ያለው ትትና ያለው ቃል ብለን ልናስብ እንችላለን። ይሄ ስራው ነው። ግን ትዳር ላይ መጥቶ በዚህ ደረጃ ላትወዱት ትችላላችሁ ማለት ነው። ይሄ የተጸጋባት ጸጋ ቤተክርስቲያን ሊገነባበት ይችላል። ግን ትዳር ላይ የሚባለውን ትክክለኛ ማንነት ላይኖረው ይችላል። ስለዚህ ዛሬ ስራውን አገልግሎትን ወደዳችሁት ወይስ ማንነቱን ነው? አያችሁት? ሰዎች ዛሬ የወደዱትን ነገር ማወቅ አለባቸው ማለት ነው። ልክ እንደዚህ ውይ ትምህርቱ ብላችሁ አትጀምሩ፣ ያለው ዲግሪ ብላችሁ አትጀምሩ፣ ውይ የሚነዳው መኪና ብላችሁ አትጀምሩ፣ ውይ ያለው የቤተሰብ ክብር ብላችሁ አትጀምሩ። ሰውየውን በሰውየው ማንነት ደረጃ ምን ማድረግ አለባችሁ? ማወቅ አለባችሁ። ያን ደግሞ በእይታ አታቆትም። ማየት በቃ አንድ ቀን ነሽ ማለት ነው። ግን ሰው የሚታወቀው በምንድን ነው? በህይወት ነው፣ በኑሮ ነው ማለት ነው። ስለዚህ ይሄን ላይፍ ለማወቅ ከስብከትም ተነስታችሁ ከሚያስደርጉት መልካም ነገር ተነስታችሁ ሰዎችን ለምሳሌ አንዳንድ ሰዎች ጥሩ ጀግኖች ሊሆኑ ይችላሉ። በሶሳይቲ በጣም ጥሩ ደግ ነገር የሚያደርጉ ለሰው ሲያገለግሉ ሲሰጡ ብራቸውን ሲበትኑ ታያላችሁ። ግን ባል ብታደርጓቸው ለእናንተ ክፍል ሊሆኑ ይችላሉ። ባልነት ሌላ ነው፣ ቸሪቲ መስጠት ሌላ ነው። ስለዚህ ለባልነት የሚሆን ማንነት ብቻ ለማወቅ ራሱን ሰውየው ለይታችሁ ማወቅ አለባችሁ ማለት ነው። ግን ብዙዎቻችን እኔ በቃ እንዲህ ዶክተር ነው ብዬ በጣም ደግ ነው ብዬ አገልጋይ ነው ብዬ አገባሁት። አያችሁት? ያ አይደለም ያኖራችሁ ህይወት።
ደረታም ነው ብዬ ማጀምሩ ማለት በጣም ቆንጆ ነሽ ብዬ ማጀምሩ ለምን ህይወትን በዚህ አትኖሩ በደረቱ አትኖሩ ወይ በደግነቱ አትኖሩ ላይፍን የምትኖሩት በውስጠኛው ምንድነው ማንነት ነው ፕሬዝ ጋድ ዝማሬን በጣም ደስ ይል ይችላል በቃ ዘውትር አሁን ምሳሌ ምን መዛው ዘማሪዎችን አሁን ብዙ ዘመን ሊሊሊ ማውዳት ሰው የለም ነበር ድሩ አይደል እንዴ በጣም ነበር የሚወዳት ማለት ለምን ቁጭ ብሎ ሲሰማ ምንድነው ማለት በቃ እንዲህ ከዘመረሽ ለጌታ ለኔ ምን ያህል ምስት ብሎ ያሰበት ለጌታ ነው እንጂ ላንተ አላተው እንችላለሽ ማለት ጨርቅ አስተላልታ ባር እንችላለሽ ለክ እንደዚህ ማለት ነው ስለዚህ ህይወትን በውጫዊ ነገር ኢንፍሉዌንስ ተደርጋችሁ አትጀምሩ ማለት አገልግሎት ማንነቱን ግን ልታዩት የምትችሉበት በሚኖርበት ህይወት ነው ማለት ስለዚህ ዛሬም በጣም በመካከላችን ደስ የሚል ምሳሌ ቀደም አብዲ ሲያወራ ነበር ማለት ከተቻለ ለሱ ተነግራችሁ ደስ ይለኛል አይደል እዚህ ላይ ቆመፍ ተነግራችሁ ደስ ይለኛል ለምሳሌ አብዲና ነባ ሲሰፍቡ ደስ ይላሉ አይደል ፍትናቸው እነሱን ሁሉ ሰው ለማግባት ይፈልግ ይችላል ማለት ያ እንኳን አግብቷል ማለት ግን ምንድነው ትዳር የሚባለው ነገር ላይ ልታዩዋቸው ማችሁ ሰው ሊኖር ይችላል ስራቸውን ከህይወታቸው ጋር አትቀላቅሉ ፕሬዝ ጋድ ስለዚህ አንድ ግን በጣም ዋይዝነት የተሞላበት ዲሲዥን ለአንድ እህት የነገራትን ነገር ቢነግራችሁ ደስ ይለኛል ማለት እዚህ ጋር ጥሩ ትምህርት ስለሆነች ማለት አብዲ ራሱ መጥቶ ይነግራቸዋል እሱ አስተማሪ ስለሆነ ማለት ስሙት እንግዲህ ከትምህርቱ ጋር ስለሚሄድ በጣም ለሁላችሁም ስለሚጠቅም እነግራቸዋለሁ ምንድነው ከዛሬ 5 አመት ከ6 አመት በፊት አንድ ልጅ ወደድኳት ማለት ነው አና ወዳጅ ነኝ እና ከዛ በጣም ደስ አለች ምናምን ከዛ ቀስ ቀስ ይያልኩኝ መሸርሸር ጀመርኩ ማለት ነው ከዛ መደወል ጀመርኩ እየደወልኩ በቃ ማስመጥ የሚባል ታውቃላችሁ እና እዛ ደረጃ ደረስኩኝ ማለት ነው ከዛ መጨረሻ ላይ ጠየቅኳት እንዴት ነው በጣም ነው ወደድኩሽ እንደዚህ እንደዚህ ስላት ከዛ ሐሳቡን መቼ ጀመርክ አለች አንድ 3 4 ወር ይሆነው አላልኳት እሺ እንደሱ ከሆነ ታዲያስ ካሁን ለምን አልነገርከኝም ማለት ኦኬ 3 ወር 4 ወር የኔ ማንነት እንድታቂ ጊዜ ሰጠውሽ ቀን ነው የመጀመሪያ ቀን የወደድኩሽ ቀን ብትጠይቂኝ እርግጠኛ ነኝ ብጠይቅሽ እሺ ትይኛለሽ ለምንድን ነው እሺ የምትይኝ መድረክ ላይ ሲሰብክ ስዘምር በጣም ደስ ይላል አይደል እና ግን ያ ህይወት የኔ ማንነት አይደለም ከመድረክ ውጪ አልኩኝ ከዛ ትንሽ አይተኛታይ አልፈልግም ማለት እሺ ማለት ከዛ ለምንድን ነው አልፈልግም ያለች ለትዳር እሷ ለምትለው ወይም ደግሞ እሷ ፒክቸር ላረገችው ወደፊት ትዳሬ እንደዚህ ሊሆን ይችላል ማለት ነው አይደል ከዛ እንደውም አንዳንድ ሰዎች ሲነገር አንተንም ቢብላ ምናምን ይሉኛል አዎ ለትዳር የማይመረጥ ማንነት ሊኖረኝ ይችላል ሌላ ሰው ሊመረጥ ይችላል በሷ ዘንድ ተቀባይነት አላገኘው ተባረረ አመሰግኑ ሃሌሉያ በኋላ ማስተመራችሁ ተባራችሁ ቅስማችሁ ተሰበረ ሰዎች ተማራላችሁ ለማንኛውም ዳም ኳሊቲ ያለው ዲሲዥን አሳይቶናል አያችሁት በተገኘው ፕሪቪሌጅ እሷ ላይ ኢንፍሉዌንስ አስቀምጦ መመረጥ የሚችልበት እድል ነበረው ግን ያንን ማንነትን ተበቆታል ስለዚህ ህይወትን ግን ከዛ በኋላ ብዙ ነገር ሲኖር አብሯት ሲኖር ብዙ ነገር ስለምታይ እንብ ያለችው ሜሬጅ የሚባለው ናይፍ ላይ የምታየው ሰው ላይሆን ይችላል ስለዚህ ዛሬም እናንተም በጣም መጀንጀን መቀፈል በጣም ጎበዝ ሆናችሁ አባ ሴቶችን ሲደውል ምናምን ብዙ ቴክኒካል ነገሮች አሉ ሴቶች እንዴት ማስመጥ ይችላል ወንድ ምናምን ይባል ብዙ ጽፎቶች አሉ ማለት በዚህ በተጀምሯቸው መማረክ በጣም ቀላል ነው እሺ ማስባል አንድ ደቂቃ ነው የሚቀጥለው ህይወት ላይ ግን ብዙ ህይወት አለ ብዙ አሳይመንት አለ ስለዚህ ዛሬ የመጀመሪያው ነገር የሆነ በውጫዊ ነገር በመጠቀም የሆነ ነገር ለማድረግ እንዳትሄዱ ማለትና ውጫዊ